ሰላም ጤና የተወደዳችው የፕራይም ሚዲያ ቴሌቪዥን ተከታታዮቻችን ሳምንታዊው የፕራይም ትንታኔ ፕሮግራማችን እነሆ ጠብቆ ጀምሯል በዛሬ ጉዳያችን ሁለት ርዕሰ ጉዳዮችን ይዘን ስቱዲዮ ተገኝተናል በዛሬ ሁለት በስፋት ከምንመለከተው የሀገር ውስጥ ጉዳይ መካከል የህዳሴው ግድብ ግንባታ ድርድር ዳግም መጀመር ና የዩናይትድ ስቴትስ አሜሪካ ፕሬዚዳንት ዶናልድ ትራምፕ ስለ ህዳሴው ግድብ ግንባታ የሰጡት ፈር የለቀቀ አስተየት ና ጋር የተነሱ ሀሳቦችን ወደ እናንተ እናደርሳለን በሁለተኛ ደረጃ ዛሬም የምንመለከተው የአሜሪካ ምርጫን ይሆናል የአሜሪካ ምርጫ በመጪ ማክሰኞ የሚካሄድ ነው ከወዲሁ የቀድመ ምርጫ ከወዲሁም የምርጫው ቀን ከመድረሱ በፊት ድምፅ የሚሰጡ አሜሪካውያን ቁጥራቸው በከፍተኛ ደረጃ ጨምሯል የቅድመ ምርጫ እና በዘንድሮ የአሜሪካ ምርጫ ምን ይጠበቃል የሚሉ ጉዳዮችን በትንታኔ እንመለከታለን በዛሬው ፕሮግራማችን ቆይታ የምናደርገው ዘላለም መሉና አሳየናቸው ክፍሌንን ከመላብ ስቱዲዮ ባልደረቦቻችን ጋር በመሆን በጋራ ነው ቆይታ የምናደርገው ከእኛ ጋር ቆይታ እንድታደርጉ እንጋብዛለን መጀመሪያ የሚሆነው እንግዲህ የህዳሴ ግድብ ግንባታን በተመለከተ ነው የምናነሳው ከሱ ጉዳይ እንጀምር እስኪ አው የህዳሴ ግድብ ግንባታን በተመለከተ እንግዲህ ከትራምፕ ጣልቃ ገብነት ወይም ደግሞ ጸባጫሪ ንግግር እንነሳና ወደ ሌሎች ጉዳዮች እናምራቅ ቅድም እንዳልከው የትራምፕ ጸባጫሪ ንግግር እንግዲህ የእስራኤል ኖርማላይዜሽኑን ከሱዳን ጋር ያላትን ወዳጅነት የመለሰችበትን አጋጣሚ ተጠቅሞ በስልክ ንግግር ነው ይሄ የመጣው ባለፈው ሳምንት ከወጣም በኋላ ነበር ጉዳዩ ይበልጥ ተወርተዋል በእርግጥ ግን ለዚህ መነሻ እንዲሆንም የትራምፕ ንግግር እንግዲህ ከዚህ በፊት የሚታወቃል የአለም ባንክን የአሜሪካን የፋይናንስ ተቋም የገንዘብ ሚኒስትርን በኢትዮጵያ ላይ ጫና ማሳደር እንደሚፈልግ ፕሬዚዳንቱ በግልጽ የግብፅ ወገንተኝነታቸው ጨምሮ የመጣበት ነው ይሄ ደግሞ የዓለም አቀፉ ማህበረሰብ የዓለም አቀፍ ሚዲያዎች እየዘገቡት የሚገኝ ጉዳይ ነበረ የትራምፕ አስተዳደር በኢትዮጵያ ላይ ወይም በአፍሪካ ላይ ያላቸው ፖሊሲ ና በአፍሪካ ላይ ያላቸው እይታ የተስተካከለ አደለም የሚሉ ዘገባዎች እየወጡ ነበረ ከዛ በኋላ ባለፈው ሳምንት ነው እንግዲህ ይህንን ግብፅ ልታፈነዳው ትችላለች በህልና ላይ ነው የመጣው የግብጽ ህዝብ መራብ ውሃው ይቆምበታል አይነት ንግግር ነው ያደረጉት ሲጀመር እንግዲህ ብዙዎቹ የዚህ ይሄን ጉዳይ በበላይነት ወይም ደግሞ ይሄን ጉዳይን በትኩረት የሚሰሩ በዚህ ጉዳይ ላይ የሚዘግቡ ተቋማትና ግለሰቦች ሰውየው በግድቡ ላይ ያለው አመለካከት ወይ ፕሬዚዳንቱ በግድቡ ላይ ያለው አመለካከት ጭራሽ ምንም አይነት እውቀት የሌለው ወይም ደግሞ የግብፅ የተለመደ የዲፕሎማሲ አካሄድ በውሸት የተሞላ በህዳሴ ግድብ ላይ ጫና ለማሳደር የሚሞከር መሆኑ አንድ ማሳያ ነው እዚህ ጋር ተያይዞ ግን ሰውየው የሚናገሯቸው ነገሮች ላይ ባለፈውም ስናውራ ነበረ ከብዙ ጊዜ ይዘባርቃሉ በአንድ ወገን ግን ጌን ያገኙበታል ጥቅም ያገኙበታል ፕሬዚዳንቱ ይባላል አዎ የሚዘባረቁት ግን ከእውቀት ውጭ ነው ከእውቀት ውጭ ነው ማለት አንድ ተራ ሰው እኮ ስለ ግድቡ ማወቅ ከፈለገ ሊያውቅ የሚችልበት ነው እንኳን የልዕለ ሀያል የምትባለው አገር አሜሪካ መሪ ምናልባት ኢንፎርሜሽን አለ ግብጾች በይበልጥ ትኩረት አድርገው ሰርተውበታል በቃ የአሜሪካን ፖለቲከኞች ወይ ሪፐብሊካኖች አሁን የትራምፕ አስተዳደር ይሄን ጉዳይ እንዳያቀው ሸፋፍኖ ነው ያቀረቡት ኢትዮጵያ በግልጽ በድርድር መልክ ያቀረበችው ለቀጠናው ሀገር ይጠቅማል ብላ ሀሳብ ያቀረበችውን ጉዳይ አሜሪካ አልቀረበም ወይም ደግሞ የትራምፕ አስተዳደር አያቀውም ውሃው እንደሚገደብ ውሃው ከግብፅ ምድር እንደሚመጣም አይነት ነገር ነው የሚሳለው እና እንግዲህ ግብፅ ታፈነደዋለች ነው ያሉት እዚህ ጋር ግን በተለይ እሳቸው የሚናገሩት ነገር በአንድ ወገን የሚያው ሰዎች በሌላ ወገን የሚያው ሰዎች የአሜሪካ ምርጫ ተቃርቧል በምርጫው ላይ እንግዲህ የጥቁሮችን ይሁንታ ያጡት ዶናልድ ትራምፕ የአረቦችን ድጋፍ ለማግኘትም ይመስላል ንግግራቸው የሚሉ የሚተነትኑ አሉ አብዛኛው የዶናልድ ትራምፕ ሀብት ደግሞ በአረቦቹ ያለ በምርጫው እንኳን ቢሸነፉ አብዛኛው ቢዝነሳቸው በአረብ አለብ ያለ ነው ይመስላል እንደገና ደግሞ የሉዓላዊነት ጉዳይ ነው የግል ካምፓኒ ጉዳይ አይደለም ይሄ ጉዳይ ከግል ጉዳይ ጋር ካያያዙት የሉዓላዊነት ጉዳይ ነው ኢትዮጵያኖች ደግሞ ለሉዓላዊነታቸው አይደራድሩም ይሄ ታሪክ የሚያስቀምጠው ነገር ነው ስለዚህ በግድቡ ጉዳይ ላይ ልታፈነዳው ትችላለች ማለት ማለት ነው አንድ አሴ በዚህ ጉዳይ ላይ መረጃዎች እየወጡ ያሉት ከሀገር ውስጥ ተንታኞችም ከሀገር ውስጥ በጉዳዩ ላይ ፖለቲካ ይሄ በይበልጥ እየሰሩበት ያሉ የፖለቲካ ሰዎችም ሆኑ መምህሮች እውነት ይሄ ግድብ በሚሳኤል ሊፈነዳ ይችላሉ አንድ ሱን ጥያቄ ያነሳሉ ሁለተኛው ደግሞ በሚሳኤል እስከፈነዳ ሚሳኤሉ ከየት ነው የሚነሳው ነው ይሄም እንደ ጥያቄ ይነሳል ለምሳሌ የሱዳን የአየር ቀጠና ሰታ የኤርትራ የኬንያ የሶማሊያ እነዚህ ሀገሮች ደግሞ ከኢትዮጵያ ጋር ያላቸው ጉርብትናና ወዳጅነት ለህልውናቸው የሚያሰጋቸው ጉዳይ ነው ከዛ ውጪ እንደማይሆን አንደኛ ባለፈው ስናወራ ነበረ የአባይ ግድብ ኮንክሪት የህዳሴው ግድብ ምን ያህል ኮንክሪት እንደሆነ ሚሳኤል ቢደረም ሰው በሚቻል ደረጃ የማይጠበቅ ነው የሳዳም ሁሴንን ማንሳት እንችላለን በሁለት ሜትር ነው እንግዲህ የተባለው አሜሪካ የሳዳምን ከስልጣን ባስነሳችበት ወቅት ሳዳም ሁለት ሜትር የሚያክል ኮንክሪት ላይ ተደብቀው ቢሮቸው ውስጥ ነበሩ አይደለ ሚሳኤል በጣም ተደብድቧል ያኔ ግን ያ ኮንክሪት ሊፈርስ አልቻለም ይሄን እንደ ሀሳብ መቅረብም የሌለበት ነው መጀመሪያ የተነጋገር ነውም። ስለ ግድቡ እውቀት የላቸውም የተባለውም ተንታኞችም የሚሉት ይሄንን ነው ሌላው የፕሮክሲ ዋሩን እናነሳለን ጋ ያን ለማጠናከር በተለይ የህዳሴው ግድብ ግንባታ ሮለር ኮምፓክትድ የሆነ የግግር ነው የግራቪቲ ደም ነው ወደ 10 ሚሊዮን ሜትሪክ የሚሆን ኮንክሪት ግግር ነው ያ ደግሞ በቀላሉ በአውሮፕላን ጥቃት በሚሳይል የሚፈርስ አይነት ግድበ እንዳልሆነ ነው ባለሙያዎች የሚያረጋገጡት ግድቦችን በእንዲህ አይነት ጥቃት ለማፍረስ የሚደረግን ይሄ ከምን የመነጨ ነው ሮላል ኮምፓክት የሆኑ ግድቦችን ለመገንባት የአሸባሪዎች ላማ እንዳይሆኑ ግድቦቹ በእንዲከላከሉ ተደርጎ አሁን ግድቦች ቢፈርሱ ከታች ያሉት ሀገራት ይጠፋሉ ከተሞች ይጠፋሉ ሀገራት ውድመት ያስከትላሉ በአንድ ከፍተኛ የሆነ ውድመትን ሊያስከትሉ ይችላሉ ይህን ከግምት ውስጥ በማስገባት የተገነቡ ናቸው እነዚህ ግድቦች እንደ ህዳሴው ግድብ ግንባታ አይነት ግድቦች ስጋት የለም ነገር ግን የፕሬዚዳንቱ ንግግር እንድምታ ለምንድን ነው ሱዳንንና እስራኤልን እያናገሩ ኢትዮጵያ በሌለችበት ግብጽ በሌለችበት ይህን ንግግር ለምንድን ነው የሰነቀሩት መሀል ላይ ጸባጫሪነት ነው በግልጽ አሜሪካ ከግብጽ ጋር ተሰልፌ ያለሁ ማለቷ ትናንትናም የኢትዮጵያን ከአለም ባንክ የምታገኘውን ብድር እርዳታ ድጋፍ ወይም ደግሞ ከአሜሪካን የገንዘብ ተቋም የምታገኘውን ከዚህ በፊት ምክንያቱም በአሜሪካ ታሪክ እኮ የሁለቱም ሀገራት ወዳጆች ነበር ኛ ግብፅም ኢትዮጵያም ወዳጆች ነበር ኮ ምንም በቀጠራው የግብፅ በእስራኤልም ይሆናል በመካከለኛው ምስራቅ የበላይነቷ ጎልቶ ስለታየ ወደዛ ተጠጋች እንጂ ሁለታችንም ለአሜሪካን ጥሩ ወዳጆች ነበር ከዚህ አንጻር እንግዲህ በኋላ የአሜሪካን የጥቁር ኮሚኒቲ ምን አለ በዚህ ግድብ ዙሪያ እንዲሁም ደግሞ ትናንትና ጄሲ ጃክሰን የጥቁር መብት ተሟጋች ና የፖለቲካ ሰው የተናገሩትም አሉ እንግዲህ ከኢትዮጵያ ጎን እንቆማለን ኢትዮጵያ በዚህ ልቀጥል ይገባ ለቀጠናም ሰላም ታስፈልጋለች ኢትዮጵያ ከዚህ በፊትም አንስተናል በዜናዎቻችን በፕራይም ዜና የእስራኤሉ የደህንነት ምክትል ሚኒስትር ካዲ ካርቫ ካልተሳሳትኩኝ እሱም እንደዚሁ የ3500 ዓመት ባለቤት የሆነችን ሀገር የትራምፕ ንግግር ከሱ የማይጠበቅ ነው ሀገራቱ በሰላም በስምምነት ኢቨን የአፍሪካ ህብረት የጀመረው ጉዳይ አለ በሲሪል ራማፎሳ የተጀመረ ጉዳይ አለ አፍሪካ በአፍሪካ ጉዳዮቿ እንድፈታ ና ከእሱም አንጻር እናወራዋለን ይህን ጉዳይ ዋናው ግን የትራምፕ ጸባጫሪ ንግግር የሚሳኤሉ ጉዳይ ካልተሳካ ግብፅ ትናንት ከትናንት ወዲያ እጃ ረዝሞ ሊሆን ይችላል በኢትዮጵያ ጉዳይ ላይ የሚል ብዙ መረጃዎችን ማቅረብ እንችላለን ለዚህም ደግሞ ማስረጃዎች አሉ እና ከዚህ አንጻር የእጃዙር ጦርነት ቀጥታ ጦርነት ባትመጣብንም የኢትዮጵያ ሰላሟ እንዳይረጋጋ ኢኮኖሚዋ እንዲደክም ግድቡ ብሎም ደግሞ የተፈለገበት አላማ እንዳይደርስ ብዙ የሆኑ ሴራዎችን ልሰራ ትችላለች ይህም የፕሬዚዳንት ትራምፕ ንግግር ገፊ ወይም ደግሞ አጋዥ ይሆንላታል አለም ተብሎ ይታስባልና ከዚህ አንጻር ነው እንግዲህ እየተቃወሙት የሚገኙት አዎ በርካቶች እንግዲህ እየተቃወሙት ነው ትራምፕ እንግዲህ በኢትዮጵያ በግልጽ ከጠቅላይ ሚኒስትር አብይ ጋር ተያይዞ የኖቤል ሽልማቱን ታስታውሳለ በዛን ወቅት እንግዲህ እኔ የሁለት ሀገራትን ትልቅ ጦርነት አስቀርቼ ዘንድሮ የኖቤል ሽልማት ለኒረንበር የሚገባው ብለው ተናግረዋል ከዛ በኋላ ነው እንግዲህ የተለያዩ አሜሪካ እኔ ካልገባውበት እኔ ካልፈተፈትኩ እኔ ካልወሰንኩ ሶስቱ ሀገራትም የተደራደሩ የእኔን ሀሳብ ለምን አልተቀበላችሁም ትም የሚል እንድምታም ያለ ነው መሰረቱን ኬንያ ባደረገው የጸጥታ ተቋም ተንታኝ የሆኑት ረሺድ አብዲ የሚያሳዩት በተለይ ግን በተቃራኒ ነው እሳቸው ዶናልድ ትራምፕ ካሉት ድርድሩ እንግዲህ በወርልድ ባንክ እንዲሁም አሜሪካ በታዛቢነት መጀመሪያ ያገቡ ከዛ በኋላ አደራዳሪ ሆኑ ከዛ በኋላ ውሳኔ ሰጭ ሆኑ ኢትዮጵያ ያንን ረቅጣ አወጣለች። ከዛ በኋላ ግን በትራምፕ ድርድሩ መጀመሩ ደግሞ በተቃራኒው ነው በኢትዮጵያና በግብፅ መካከል የነበረው ውዝግብ እንዲከር አድገዋል ዶናልድ ትራምፕ የሚል ሀሳብ ነው ትንታኔ የሚሰጡት ንግግሩ ደግሞ አሁን የተደረገው ንግግር ኢትዮጵያ በአፍሪካ ቀንድ መረጋጋት በሌለበት ሰላምን ለማስፈን ሽብርተኞችን ለመዋጋት ከአሜሪካ ጎን ተሰልፈ ያደረገችውን ሚና የካደ ቀጠና ያሰላልፉንም የሚያያቁ መሆናቸውን ትራምፕ የሚያሳይ ነው እና ንግግሩ መሰረት ቢስ መሆኑ ና የሁለቱ ሀገራትን ዲፕሎማሳዊ ግንኙነት ደግሞ እያከረሩት በሁለቱ ሀገራት መካከል የጦርነት ፊሽካ መንፋት ነው የትራምፕ ንግግር ሲሉ ነው ንግግራቸውን የተቹት ማለት ነው ሌላው እንግዲህ የአሜሪካ ጥቁር ኮሚኒቲ ቅድም እንዳነሳ ነው ይሄ ደብላክ ኮከስ ኮሚኒቲ የተቃውሞ ይገኛል በግልጽ ነው በትዊተር ገጻቸው ኮሚኒቲ የተቃወመው ኢትዮጵያ የተባበሩ መንግስታት ድርጅትን ቻርተር ከመመስረት መስራች ከሚባሉ ሀገሮች ኢቭን የተባበሩ መንግስታት ድርጅት ብቻ አይደለም ከሱ በፊት የነበረውን ሊ ኔሽን መስራች የነበረች ሀገር ዛሬ በሀገሯ ላይ ጣልቃ አሜሪካ ጣልቃ ገብታ ጉዳዩዋ ወይም ደግሞ አህጉሩ ሊፈታ የሚችለውን ጉዳይ ፕሬዚዳንት ትራምፕ ሲፈተፍቱ ማየት እጅግ አምረው ነው የተቃወሙት ከዛ ውጭ ደግሞ በግድቡ ድርድር ወቅት ከጅምሩ አሜሪካ የሚታሳየው በተለይ ፕሬዚዳንት ትራምፕ እና ይህን ለመስራት ለማደራደር የማይገባው የገንዘብ ሚኒስትራቸው ምክንያቱም የአሜሪካንን የውጭ ጉዳይ ፖሊሲ የሚይዘው የውጭ ጉዳይ ሚኒስትር ነው ገንዘብ ሚኒስትር ምን አገባው በዚህ ጉዳይ ላይ ትልቁን ሀላፊነት የሚወስደው የውጭ ጉዳይ ሚኒስትር ነበረ ገንዘብ ሚኒስትርን ነው እሳቸው ያስቀምጡት ግን በቦታው ላይ ድርድር ይሄ ለራሱ ሆን ተብሎ ኢትዮጵያ ላይ ትናንት ከትናንት ወዲያ ከአሜሪካን ልትረዳ የምችለውም ልትደገፍ የምችለውን እንዲቀርባት ለማስፈራራትም የታሰበ ነው ተብሎ ያስባል ይሄ ኮሚኒቲ ጥቁሮች መብት ሟጋች ኮሚኒቲ ነው ይህን ያወጣው ከዛ ውጭ ደግሞ ነበሩ አንጋፋው ጋዝ የሰብዊ መብት ተሟጋች ፖለቲከኛ ምናልባት ካስታወስክ የ208 የአሜሪካን ኤሌክሽን ላይ የፕሬዚዳንት ኦባማ ወደ ምርጫ መምጣት የሳቸው ፊታቸው በንባ መታጠብት ዚለናል እና ና በአሜሪካ ፖለቲካ ውስጥ በጥቁር ፖለቲካ ውስጥ እንደ ምሳሌ የሚነሱ ናቸው እንደ ልክ እንደ ማርቲን ሉተር ማለት ነው እንደሳቸው ትልቅ ቦታ ያላቸው ናቸው ጄሲ ጃክሰን ጄሲ ጃክሰን ትናንትና ትልቅ መግለጫ አውጥተው ነበረ ትራምፕን በጉዳዩ ላይ ዘባራቂነት ሌሎች አሜሪካንን የማይወክል ንግግር መሆኑን እና የዓለም መንግስታት ከኢትዮጵያ ጎን ሊቆም ይገባል አፍሪካ ችግሯን በአፍሪካ ማስወገድ እንዳለባትም አጽኖ ሰጥተው የተናገሩት ነው የሲሪል ራማፎሳ አሁን የጀመሩትን በተለይ ደግሞ የአፍሪካ ጉዳይን በአፍሪካ የምፈታው ጉዳይ የደቡብ አፍሪካ ፕሬዚዳንት የጊዜው የአፍሪካ ህብረት ሊቀመንበር ራማፎሳ ጉዳዩን አሁንም ከትራምፕ ንግግር በኋላ ወደ ድርድሩ አምጥተውታል በኤንሲ የአፍሪካ ናሽናል ኮንግረስ በሳቸው ፓርቲ የበላይ ፓርቲ በሳውዝ አፍሪካ ጽፈት ቤቱም እንደዚሁ የትራምፕ ንግግር ኮን ብዙዎቹ ሀገራት ኮን በኋላ የምናነሳው የአሜሪካን ምርጫ ላይ ይሄ ጉዳይ ይገባል እስከ ሳውዝ አፍሪካ ድረስ እና ወደ ድርድር ሂደቱ እንግባ አሁ እንግዲህ ዘላለም እንዳልከው ድርድሩ ከ ሳምንት በኋላ ተቋርጦ ነበረ የተቋረጠበት ምክንያት የሱዳን ተደራዳሪዎች ከሀገሪቱ ከፍተኛ አመራሮች ጋር በጉዳዩ ላይ መምከር አለብን ጊዜ ያስፈልገናል ካሉ በኋላ ያ ከከባዱ ንግግር ኢትዮጵያን ያስቆጣዩ ዶናልድ ትራምፕ ንግግር በኋላ ድርድሩ ተጀምሯል የአፍሪካ ህብረት ወደ ድርድሩ እያደረገ የሚገኘው የትራምፕ አስተያየት እንግዲህ የአፍሪካ ህብረትን የናቀ ንግግር እንደሆነ ነው ሲሪ ራማፎዛ ማስረግጠው የተናገሩት ድርድሩ ውስጥ ምንድን ነው እንግዲህ ለረጅም ጊዜ የሚደረግ ድርድር በአንድ የማይቋጭ ድርድር ነው በቀጣይነት የሚካሄድ ድርድር ነው እንግዲህ የአባይ ሁኔታን ስንመለከት የአባይ ተፋሰስን ስንመለከት የኢትዮጵያ የህልውና ጉዳይ መሆኑን እንመለከታለን ለዚህ የተለያዩ ማስረጃዎች ይቀርባሉ በተለይ ኢትዮጵያ 37 ሚሊዮን ሄክታር መሬት የማልማት አቅማላት ወደ 24 ሚሊዮን የሚሆነው በአባይ ተፋሰሱ ውስጥ የሚያልፍ ነው ሁለት ሶስተኛ ኤሌክትሪክ ኃይል የሚመነጨው ከዛው ከአባይ ተፋሰሱ ውስጥ ነው እና በኢትዮጵያ ውስጥ አሁን በመስኖ የታረሰው መሬት 3950 ሄክታር መሆኑን ይነገራል አንድ ሚሊየንም አልሞላም ማለት ነው ወደፊት ትልቁ የመስኖ ልማት በአባይ ተፋሰስ ውስጥ ነው የሚጠበቀው ከአባይ ግድብ ጋር ታይዞ ከ60 ሚሊየን በላይ ኢትዮጵያን በቀጥታም በተዘዋዋሪም ግንኙነት እንዳላቸው በአፍሪካ ደግሞ 40 ፐርሰንት የሚሆኑ አፍሪካውያን በህዳሴው በአባይ ቤዝን ውስጥ በአባይ ተፋሰስ ውስጥ እንደሚገኙ ወደፊት ደግሞ የውሃ ችግር በአፍሪካ በሌሎች ሀገራት እንደሚከሰት አመላካች ነገሮች ስላሉ አሁን ምንድን ነው የግብፅም የሱዳንም በድርድሩ ፍላጎታቸው የዳሴው ግድብ ግንባታ አይመስልም በቀጣይ የኢትዮጵያ የመልማት በአባይ ተፋሰስ ውስጥ የመልማት ፍላጎትን መገደብ አሳሪ የሆነ ህግን ማስፈርዛ ውስጥ የሚል አቋም ይዘው ነው እየተንቀሳቀሱ የሚገኙት የኢትዮጵያ መንግስት ግን ይሄን የትውልድን ፍላጎት የገደበ ስምምነት አልፈርምም ብሎ አቋም ይዞ ግትር አቋም ይዘው እየተከራከረ ይገኛል ይሄ ደግሞ የማይሆን ነው ድርድሩም በዚሁ የሚቀጥል ከሆነ እነሱም የማይለሳለሱ ከሆነ ያለ ፍሬያማ ነገር ይጠናቀቃል የሚል ነው ለረጅም ጊዜ የሚደረግ ድርድር ነው ዘንድሮ ግን ወሳኙ ምራፍ ነው ለኢትዮጵያ በተለይ በህዳሴው ግድብ ግንባታን በተመለከተ 14 ሜትሪክ ኩብ ውሃ እንይዛለን የግድቡ ከፍታ ከፍ ይላል ከአምስት ወራት በኋላ ተርባይኖቹ ኤሌክትሪክ ማመንጨት ይጀምራሉ ስለዚህ ከፍተኛ የሆነ ስራዎች መሰራት ያለባቸው በዲፕሎማሲው ረገድ ሰፊ ስራዎች አሁን ኢትዮጵያ የምትከተለው ና ምክንያታዊ ተጠቃሚነት በአባይ ተፋሰስ ላይ የሚል አቋም ይዛለች እነሱ ግን ዩኒላተራል በአንድዮሽ የሚደረግ ግንባታ እያሉ በመድረኮች ለማሳምን ጥረት እያደረጉ ይገኛሉ ና ድርድሩ በዚህ መንገድ ነው አሁን እየሄደ የሚገኘው ማለት ነው እንግዲህ ከሀገር ውስጥ ምሁራኖቻችን በዚህ በውሃው ላይ ጥናት ከሚያደርጉ የአካባቢውን ጂኦ ከሚያጠኑ ባህርዳር ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ያሉ ምሁራኖች እየገለጹ ያሉት አሁንም አሳሪ ህግ ከመውጣቱ በፊት መጠንቀቅ ያለብንን ለትውልድ ነው እና ለዛሬ አይደለም ነገ ከነጎዲያ እንዳልከው ግብጾች እየሰሩበት ያለው ትልቁ ስራ ለነገ ነው ዛሬ ላይ ግድቡ ተገድቧል ቦምብ የሚወርወርበት ተባለ ምንም ምንም እንደማይመጣ ይታወቃል ግን አሳሪ ህግ ነው ከመልማት አንጻር ያልከዋል ዛሬ ላይ የግድቡን ጉዳይ የምንፈልገው ኤሌክትሪክ ለማምረት ብቻ ነው አይደለ ፓወር ጄኔሬት ለማድረግ ብቻ ነው ነገ ከነጎዲያ ግን ግድቡ ወደ 250 ኪሎ ሜትር ተኝቶ በአካባቢው ላይ ሊፈጠር የሚችለውን ከተማ በአካባቢው ላይ ሲስተሙን እንዴት ሊቀይር እንደሚችለውም ብዙ ባለሙያዎች እየተናገሩበት ያለ ጉዳይ ነው ከዚህ አንጻር ኢትዮጵያ ወደዚህ ድርድር ከገባች አሳሪ ህጎች እንዳይወጡ ምን ምን መደረግ አለባቸው ሲጀመር የትራምፕ ንግግር ወደ ድርድሩ ቶሎ ገብተን ጉዳዩ በፍጥነት የሚፈለገው ሀሳብ እንዲሳካ ተጽዕኖ ለመፍጠር እንጂ የተናገሩት ቦምብ ትጥልበታለች የሚባለው ነገር እውነት አይደለም እቺ ነች የምትፈለገው እንደውም ቶሎ ወደ ድርድሩ ገብቶ አዋክቡ ጉዳዩን ተፈጻሚነቱን ወይም ደግሞ ማስፈረም ነው ይህን ኢትዮጵያ አልገባችበትም ትናንትና ዋሽንግተኑን ስምምነት ኢትዮጵያ ጥላ ወጣችውን እንደዚህ አሳሪ ህጎች የገንዘብ ሚኒስትር የዓለም ልማት ባንክ እነዚህ ጫና እያሳደሩበት አሁን እንኳን ባለው ጊዜ እያሳደሩበት ተቋቁማ ትውልድን ሊገድል የማይችል ልንሰራበት የምንችል ምክንያቱም የዛሬ ሺ ነው ዓመት ነው የዛሬ መቶ ዓመት ነው ዛሬ የፈረማት ነገር ተጽዕኖ እና ጉዳቱ ሊመጣ የሚችለው ዛሬ ላይ እነሱ የሚፈልጉት ውሃ ቀረ አልቀረ አይደለም በአባይ ተፋሰስ ጉዳይ ላይ አሳሪ ህግ ስርስር አድርገ የሚያስቀር ጉዳይን ኢትዮጵያን ህልውናዋን ሊጋፋ ለዋላይነቷን ሊጋፋ የሚችል ጉዳይ ይሄ ፊርማ ጉዳይ ስለሆነ ሊታሰብበት ይገባል መንግስታችንም የፖለቲካ ሰዎችም እንዲሁም ደግሞ ምሁራኖች ሊሰሩበት የሚገባ ሀሳብ ነው ተብሎ ነው እየቀረበ ያለው ይሄ ጉዳይ ነው እንግዲህ ትልቁ ነገር በተለይ ከሱዳንም ከግብፅም ጋር ያለው ዲፕሎማሲ ግንኙነቷን አጠናክራ በመቀጠል ኢትዮጵያ ውጤታማ የሆነ በአለም አቀፍ ደረጃም ተቀባይነት ያለው ስራዎችን መስራት እንዳለባት የሚያሳይ ነው ህብረተሰቡን መገንዘብ ያለበት ፍትሀዊና ምክንያታዊ ተጠቃሚነት የሚለውን ተግባራዊ ማድረግ አለበት አንድነቱን ማጠናከር አለበት እንደው ዝም ብሎ ግድብ አይደለም የኢትዮጵያን ማዋቅራዊ ለውጥ የሚያመጣ ወደፊት የሚደረጉ ልማቶችን ግብጽ በምንድን ያደገችው ስንል በስዩዝ ካናል ተቆፍሮ በአስዋን ግድብ እነዚህ ከተሰሩ በኋላ ነው እንደ ሀገር ከፍተኛ ተጽዕኖ ፈጣሪ ሆኖች ኢትዮጵያ ደግሞ ከህዳሴው ግድብ ግንባታ መጠናቀቅ በኋላ እንደ ግብጽ ፈርጣማ ሀገር ሆና የምትወጣበት ጊዜ ቅርብ ነው በዚህ ላይ ህብረተሰቡ ግንዛቤ ማሳደር አለበት በሱዳንም በግብፅም በኩል ያለውን ጉዳይ በአንክሮ መመልከት ሱዳን በሽግግር ውስጥ የምትገኝ ሀገር ነች የሲቪል አስተዳደሩ ና የወታደራዊ አስተዳደሩ አለ በሱዳን ውስጥ የወታደራዊ አስተዳደሩ ለግብፅ ያደላ ሲቪሉ ደግሞ ከኢትዮጵያ መንግስት ጋር ጥንግርኝነት ያለው ነው ይባላል ሁለቱንም እያመዛዘነች እንደተጠበቁ አይገኝም እሱ አሁን ከኢትዮጵያ ጋር ያለን ወዳጅነት ከእስራኤል ጋር የፈጠሩት እንደው ሰፊ ነው ጉዳዩ አሁን ወደዚህ ባንገባም ኖርማላይዜሽኑ እየመጣ ስለሆነ ከእስራኤል ጋር ከ4 ቢሊዮን እስከ 5 ቢሊዮን ዶላር ድረስ አሜሪካ ሊሰጣት ነው ሳንክሽኑ ሊነሳላት ነው ትናንት ከትናንት ወዲያ የጠቅላይ ሚኒስትር አብይ አስተዳደር በሱዳን ላይ ያደረጉት ሱዳንን ከብጥብጥ ከትርምስ ድና የሐሰን አልበሽር መንግስት እንዴት ቀስሎ ስልጣን እንደለቀቀ ይታወቃል እና ከዛ አንጻር ሱዳኖች ላብ ያላቸውን ፍቅር እናቃለን ለኢትዮጵያ አስተዳደር ያላቸውን ፍቅር እናቃለን እንደገና ደግሞ ግብጽ ለሱዳን ህዝብ ታሪካዊ ባላንጣናት በእርግጥ ወዳጅነቱ ከኢትዮጵያ ጋር ነው ያለው ግን ደግሞ የትናንት የነበረውን አስተዳደር ዛሬም ነገም ልታምነው ልቀጥልበት ተቀያያሪ ነው እና ዛሬ ላይ ደግሞ ከእስራኤል ጋር ወዳጅነት በኋላ ሱዳን መሆኑን ልትቀየር ትችላለች ዋናው የኢትዮጵያ የህልውናዋን ማስጠበቅ የምቻለው በዚህ ድርድር ነው ይሄ ድርድሩ ነው በድርድሩ ብቻ ሳይሆን የኢትዮጵያ አንድነትን ያስፈልጋል ለውጭ ተላቶች አጋልጦ የመስጠቱ ነገር በከፍተኛ ደረጃ ሊሰራበት የሚገባ ኢትዮጵያኖች አንድነታቸውን ካጠናከሩ ምንም የሚበግራቸው እንዳሌለ ከታሪክም እንማራለን ካለ ጂኦፖለቲካል ስራዎችን ማየት እንችላለን ማለት ነው አሁን መሆን ያለበት እሱ ላይ ሰፊ ስራ በመንግስት በኩል በህብረሰቡ ዘንድ ግንዛቤ መጨመር አለበት ግብጽ አሁን እንግዲህ አብድላ አምዶ ካሉ ጠቅላይ ሚኒስትር ይመራሉ የወታደራዊ እንደግኖ አብዱል ፈታ አልቡራን ይመራሉ ጀነራል አህመድ ደጋሎ የሚባሉ ደግሞ ሰዋሉ እሳቸው የሱዳን ቆራጭ ፈላጭ ቀድሞ የጃንጃዊት ሚሊሻዎች የነበሩ በርካታ እስካፍንጫቸው የታጠቁ ወታደሮች በየወረዳው ያላቸው ከፍተኛ አድራጊ ፈጣሪ ሰው በቀጣይ 2022 በፈረንጆቹ አቆጣጠር በሱዳን የሲቪል መንግስት ለመመስረት ምርጫ ይደረጋል አልቡራንም አብደላ አምዶክም በምርጫው አይወዳደሩም ይባላል እኚህ ሰው ግን ወደ ስልጣኑ እንደሚመጡ ኮዲው አመላካች ነገሮች አሉና በትኩረት የሱዳን ጉዳይንም ማየት የጎረቤት ሀገራትም ግንኙነት ማጠናከር ትልቁ ደግሞ የሀገር ውስጥ አንድነት ይመስላል ውጤታም ነው እውነት ነው በአጠቃላይ በድርድሩ በኩል ኢትዮጵያ ጥቅሞ ማስጠበቅ አለባት ለትውልድ ተሻጋሪ የሚሆን ጥቅም መከበር አለበት ምክንያቱም ዛሬ ላይ ሳት ብሎን የወሰን ነው ውሳኔ ነገ ዋጋ ሊያስከፍለን ይችላል የሚል ነው የምሁራዊ ትንታኔዎች የሚሰጡት እና እዚህ ላይ ጠበቅ ያለ አጽኖት ሰተን ጉዳዩን በትኩረት አይተን አዋክበው ከማስፈረም ይልቅ ወይም ደግሞ በውክቢያ ምክንያቱም ሌላ ሀያል አሜሪካ ዛሬ እንደዚህ ያለች ነገ ደግሞ አንዱ ተነስቶ እንደዚሁ ጥቅሙን የሚያስከብርለት ሀገር ካለ ሊል ይችላል ከኛ ይበልጥ እነሱ ጋር ጥቅም ካለው አሁንም ለነሱ ሊሆን ይችላል ና እኛ ግን ትናንትና በመጣንበት መስመር የትውልድንም የቀጠናውንም ሰላም ለማስጠበቅ ና ልማትንም ለማምጣት ድርድሩ ላይ ትኩረት አርገ መስራት አለብን የተከበራችሁ ተመልካቾቻችን ፕራይም ትንታኔያችን እንደቀጠለ ነው የሚገኘው ሁለተኛ ጉዳያችን ዞላ የአሜሪካ ምርጫ ነው አሁን የመጨረሻው ይመስለኛል ያው በትንታኔያችን ከአሁን በኋላ የአሜሪካ ምርጫ አዲሱን ፕሬዚዳንት ይዘ ነው የምንመጣው በሚቀጥለው ሳምንት ስንመጣ ይሄ ፕሬዚዳንት ተመርጧል እንግዲህ ከትንታኔው ማንጻር እስከ ዛሬ ሶስት ሳምንት ስንሰራ አስቸጋሪ ነው አንገት ለአንገት ወይም ተያይዘው ይሄዱ ነው ውጤቱም ፕሪ ኢሌክሽኑ ለራሱ መተንባይ አልተቻለም ምናልባት ለ52 ለ ሶስት ይባላል እስካሁን የትራምፕ አንዳንድ ቦታ ላይ የሚቀንስበት ጆ ባይደን ደግሞ ከፍተኛ ተቀባይነትን አግኝቷል ብለህ ከወዲሁ የምታስብበት ነገር ላይ ሊሆን ይችላል ግን ኔክስት ዌክ ስንመጣ ደግሞ አዲሱም ፕሬዚዳንት ይዘን የምንመጣበት ይሆናል እና የአሜሪካ ምርጫ እስከዛሬም ስንሰራው የነበረው ፕሬሶችን ጠቅሰን ሚዲያዎችን ጠቅሰን ካሉት ትንታኔዎች ሚዲያዎች ምን ይላሉ የሚለውን ስናይ ትራምፕ ዘመናቸው ያለቀ ነው እየተባለ የሚገኝ ጉዳይ ላይ ነው ግን በዚህ ምርጫ ዋናው ጉዳይ የኮቪድ ነው እንግዲህ አለም የኮቪድ ያለችበት ሁኔታ ይታወቃል ና ከዚህ አንጻር ባለፉት አራት አመታት የመሯት አሜሪካን ፕሬዚዳንት ዶናልድ ትራምፕ አሁን በዚህ አመት የመጣውን ፓንደሚክ ወረርሽኙን በእሳቸውን ዘላልነትና ቸልባይነት የአሜሪካ ህዝብ እየተጎዳ ነው ይባላል አሁን ደግሞ ትናንትና ቢቢሲ ሲንኤን ይዞት ይወጣው አሜሪካ እስካሁን 7400 በቀን ታማሚዎችን እያስመዘገበች ነው የሚመጣው ሳምንት ደግሞ በየቀኑ መቶ ሊደርስ ይችላል ተብሎ እየታሰበ ነው በአጠቃላይ ደግሞ የዚህ ባለሙያ የሆኑት ዶክተር አንቶኒ ፎቺ ያሉትም አለ አሜሪካ አሁንም ትኩረት አድርጋ ካልሰራች የህዝቦች መኖሪያ ልትሆን አችልም ነው ያሉት በአጠቃላይ ጥሩ ፕላይስ ልትሆን አችልም ነው ያሉት እና ይሄ ከመመጣ ስንል ደግሞ የሰውየው ቸልተኝነት እና እንዝላልነት በዚህ ምርጫ በሁለተኛው ምርጫ ላይ በዲሞክራቱ እጩ ፕሬዚዳንት ዶናልድ ትራምፕ አሸናፊ እንዲሆን ያስ ተብሎም ይጠበቃል በፕሬዚዳንት ትራምፕ በአጠቃላይ ያሳዩት ከመሰረቱ ከጅምሩ ለኮቪድ የነበራቸው አመለካከት ዛሬ ላይ ዋጋ እየከፈሉበት ነው እሳቸውም በኮቪድ ኢንፌክትድ ሆኖ ነበረ ያው ፕሬዚዳንት ስለሆኑ የሀገሪቱ ከፍተኛ የጦር ሆስፒታል ታክሞ ነው በስንት መከራ የወጡት እንግዲህ የቫክሲኑም ጉዳይ አለ የዚህ ምርጫ ዋናው የሚያጠነጥነው የኮቪድ ላይ ሆኖ ግን አሜሪካ ከአለም ያላት ሁኔታአንጻራዊ ሁኔታ እናያለን ከቻይና ጋር ባለፈው የነሳ ነው አለ ከመካከለኛው ምስራቅ ከእስራኤልን በቀጠናው ለማንገስ ያላት የአረቡ አለም ጋር ጦር ያስከፍላታል ነው የሚሉት ተንታኞች እና ከዚህ አንጻር ብናይ የአሜሪካ ምርጫን እንግዲህ ቀደም ሲል እንደ ሳምንትም እንዳነሳ ነው በሌላ ጊዜም ያለም ምርጫ ነው ብለናል ሰዎች በጉጉት ይጠብቁታል ኢትዮጵያኖችም እንግዲህ በተለይ በአሜሪካ የሚኖሩ ኢትዮጵያኖች ዶናልድ ትራምፕን ለመቅጣት ከወዲሁ የዛቱ ይገኛሉ ባላቸው የድምፅ ካርድ ማለት ነው የአሜሪካ ምርጫን ስንመለከት እንግዲህ ህጎቹ ከኛ ለየት ይላሉ እነሱን ለማንሳት የአሜሪካ ምጫ ኢሌክቶራል ኮሌጅ ይሉታል ይሄ ኤሌክትራል ኮሌጅ እንግዲህ በየግዛቱ ባላቸው የህዝብ ቁጥር የሚከፋፈል ወደ 538 የሚሆን ኤሌክትራል ኮሌጅ አለ አሜሪካ ውስጥ እኛ ሀገር እንግዲህ በፓርላማ ወንበር ማየት እንችላለን የፓርላማ ወንበር ትግራይ ክልል አማራ ክልል ኦሮሚያ አዲስ አበባ እያለን ቁጥር አላቸው የራሳቸው እንደዛውም አሜሪካ ውስጥ ስቴቶቹ ኤሌክቶራል ኮሌጅ ይሏቸዋል። የራሳቸው ኤሌክቶራል ኮሌጅ አላቸው በዚህ ግዛት ውስጥ አብላጫ በአንድ ሰው እንኳን የበለጠ ካለ ለምሳሌ ካሊፎርኒያ 55 ኤሌክቶራል ኮሌጅ አለው በዛ በአንድ ድምፅ በልጦ ጆ ባይደን ቢያሽንፍ 55ቱንም ኤሌክቶራል ኮሌጅ ይወስዳል ማለት ነው እንደዛ የሚደረግ ምርጫ ነው ለዚህም ሲባል እንግዲህ ፍክክሩ የጦፈ ነው አሁን እየታይ ያለው አሜሪካን የምርጫው ቀን ከመድረሱ በፊት ድምፃቸውን መስጠት ይችላሉ ዘንድሮ ደግሞ በተለያየ መንገድ በፖስታ በአካልን በመቅረብ ወደ 81 ሚሊዮን የሚሆኑ አሜሪካን ድምፃቸውን ከወዲሁ ሰጥተዋል ከ240 እስከ250 ሚሊዮን የሚሆኑ አሜሪካን በምርጫው ላይ ይሳተፋሉ ተብሎ ነው የሚጠበቀው ቅድሚያ የሚመርጡ ሰዎች ሪከርድ በሆነ መንገድ ታይቶ በማይታወቅ መንገድ በኮሮና ቫይረስ ምክንያት በከፍተኛ ደረጃ እየጨምረ የመጣበትና ፍክክሩም እየጦፈበት ያለ ምርጫ ከወዲሁ ግን አመላካች የሆኑ የቀድመ ምርጫ ትንቢያዎች እየወጡበት ያለ መረጃ አለ ማለት ነው አዎ እንግዲህ ዋናው የአሜሪካ ምርጫ የሚታወቀው ኖቬምበር ስ ነው ኖቨምበር ሶስት ነው የአሜሪካ ምርጫ በእኛ ማክሰኞ ነው የሚሆነው እንግዲህ በዚህ ምርጫ ላይ ከ8 ሚሊየን በላይ የፕሪ ኤሌክሽን ተመዝግበዋል ይሄ ደግሞ በክፍለ ዘመኑ ትልቁ ቁጥር ነው 62 የሚባለውን ቁጥር ይዛል ማለት ነው በፐርሰንት በመቶኛ ሲያስ 80 ሚሊየን ሲባል እንግዲህ 52 ሚሊየን ገደማ በሜል ይሄ በፖስታ የሚመርጥ ነው ፕሪኤሌክሽኑን ማለት ነው ቅድመ ምርጫውን እንዲሁም ደግሞ ከ28 ሚሊየን ቀርበው ኢንፐርሰን የሚመርጡ ናቸው ትናንትና ይሄንን ጉዳይ ሲኔን በሰፊው ሲሰራ ነበር እንግዲህ ከ18 ዓመት በላይ ናቸው 257 ሚሊየን ህዝቦች ውስጥ ከ18 ዓመት በላይ ናቸው ከነዚህ ውስጥ ደግሞ ከ240 ሚሊየን በላይ ህዝብ ለምርጫ ብቁ ናቸው ተብሎ ይጠበቃል በአሜሪካ ታሪክ ውስጥ ግን ብዙዎቹ በተለያዩ ወንጀሎች ህገ መንግስቱ የማይደነግግላቸው የስቴት ሎ አለ እና ከዚ አንጻር ያልደረሱም አሉ 85 ሚሊዮን አሜሪካኖች በቅድመ ምርጫ ይሳተፋሉ ተብሎ ይጠበቃል አሁን በአጠቃላይ በአጠቃላይ ምርጫው ቀኑ ሲደርስ እስከ 150 ህዝቦች ደግሞ በምርጫው ፕሬዚዳንታቸውን ይመርጣሉ ማለት ነው በዚህ መሰረት እንግዲህ የፍሎሪዳ ዩኒቨርሲቲ የሰራው አንድ ጥናት አለ ይሄ ዩኤስ ኤሌክሽን ፕሮጀክት በሚል ሚካኤል ማክዶናል የሚባል አለ እንግዲህ በ2020 ከ62 በላይ መራጮቹ ይጠበቃሉ ይህ ማለት ከተመዘገበው ቁጥር በላይ ሊሆን ስለሚችል የ2020 ምርጫ የክፍለ ዘመኑ ትልቁ ቁጥር ሊሆን ይችላል ተብሎ ይገመታል እንግዲህ ላለፉት መቶ ዓመት ከዚህ ቁጥር በጣም ያነሰ ነበረ አሁን ግን ከተለያዩ ጉዳዮች አንጻር የ2020 ምርጫ የክፍለ ዘመኑን ትልቁን ቁጥር ይዟል 32% መራጮች እንግዲህ ቅድም እንደተነጋገር ነው በአጠቃላይ እድሜያቸው በአሜሪካ ለምርጫ የደረሰ ከ250 ሚሊዮን በላይ ያለ ከነዚህ ውስጥ ደግሞ በተለያዩ ጉዳዮች በወንጀል በተለያዩ ጉዳዮች ለምርጫ የማይሳተፉም አሉ ና የሚጠበቀው 150 ነው መቶ የለም ማለት ነው እድሜ የደረሰ 250 ሚሊየን ነው መቶ የለም መቶውን አንዳንዴ የጥቁር ፖለቲካ ሰዎች የማን ራት ተማጋቾች ከሌላ ጉዳይ ጋር ያገናኙታል ሆን ተብሎ ጥቁሩን በምርጫ እንዲሳተፍ ላለማድረግ የተሰራ ሴራ ነው ይሄ ህግ የወጣው ምክንያቱም አንድ ጊዜ በማታቀው ባልጠበቅከው እስር ቤት ብገባ ያንተን የመምረጥና የመመረጥ ኢቭን ከእስር ቤት ወጥተህ እንደ ስቴቱ ሊያይም ህልውናህን የሚጋፋ ጉዳይ ነው ብለው ይወስዱታል ከሬሲዝም ጋርም አንሳር ይወስዱታል እና እንግዲህ ይሄ ትልቁ በክፍለ ዘመኑ የታየ ምርጫ ነው በትራምፕ ጊዜ በ62 ርት ይሄንን ምርጫ እንጠብቃለን ማለት ነው በ50 ሚሊየን ደግሞ አሜሪካውያኖች የሚቀጥለው አራት ዓመት ፕሬዚዳንታቸውን የሚወስኑበት ምርጫ ነው በአሜሪካ ምርጫ እንግዲህ ቅድም እንዳልነው ኤሌክትራል ኮሌጁ ወሳኝነት አላቸው አሁን እንግዲህ ትልቁ ፍራት ባለፈው ምርጫ የሆነው ታሪክ እንዳይደገም ነው ባለፈው ምርጫ ሂላሪ ክሊንተን በበተናጠል በሚደረግ ምርጫ በ3 ሚሊየን አሜሪካን ከትራምፕ በላይ በልጠው ነው የተገኙት በኤሌክቶራል ኮሌጁ ሲታይ ግን ተበልጠዋል እና በምርጫው ለዛን የተሸነፉት እና በምርጫው ማክሰኞ ለት ምርጫዎቹን ስንመለከት ኢትዮጵያኖችም ትኩረት ማድረግ ያለብን እንግዲህ ስድስቱ ግዛቶች አሉ ቀደም ሲል ያነሳ ነው እነ ካሊፎርኒያውን 55 ድምፅ አላቸው እነ ኒውዮርክ 29 ፍሎሪዳ ቴክሳስ 38 አለው እነዚህ ግዛቶች እንግዲህ ቀድሞ የሚታወቅ ካሊፎርኒያ ስትል ዲሞክራቶች የሚመረጡበት ቦታ ነው ግን ወሳኞቹ የሚባሉት ግዛቶች አሪዞና ፍሎሪዳ ሚቺጋን ኖርዝ ካሮኒና እነዚህ ግዛቶች በጣም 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 በእነዚህ ግዛቶች አንድ ፕሬዚዳንት ሳያሸንፍ የአሜሪካ ፕሬዚዳንት መሆን አይችልም በተለይ ዘንድሮ ፍሎሪዳ ትልቁ ፊልም የሚደረግበት የፍሎሪዳ ግዛት እንደሆነ የምርጫ ዘመቻቸው ፉክክርም በፍሎሪዳ ላይ ትናንትና ማታ ድረስ ፍሎሪዳ ነበሩ ያው የኛ ማታ ይነሱ ቀሊም ስለሚችል እስከዛሬ ጠዋት ድረስ እንግዲህ በፍሎሪዳ ትልቅ እንትን ነበረ ከደጋፊዎቻቸው ጋር ተገናኝተው ነበረ ጆባይደን ባይደን የሹፌሮች ጋር ነበረ የተገናኙት ትራምፕ ደግሞ እንደተለመደው ትልቅ ስቴዲየም አካባቢ የተገናኘው ያው በአጠቃላይ ለኮቪድ የተሰጠው ትኩረት አሁንም ስናየው በጣም የቀዘቀዘ ነው ግን እዚህ ላይ አንድ ነገር የምናነሳው አሁን ደግሞ ትናንትና ማታ የወጣው የሲንኤን ብሬክ ኒውስ የኖርዝ ካሮሊና ና ፔንስልቫኒያ ላይ አፓሆልድ ምርጫው ይደረጋል ተብሎ ይጠበቃል ይሄ ምርጫ እንግዲህ የኖርዝ ካሮሊና ላይ ሳምንት ሌሎች ግዛቶች ውጤት ከታወቀ በኋላ ለሳምንት ይቆያል ከኖርዝ ካሮሊና በኋላ ደግሞ ፔንስልቫኒያ ላይ ደግሞ ዘጠኝ ቀን ቆይቶ ነው የምርጫ ውጤቱ የሚቆየው ይሄ የምርጫ ጉዳይ ይሄ እዚያ አካባቢ እነዚህ ግዛቶች ላይ የዘገየው ምክንያቱ ትራምፕ ዋና ቁልፍ የመወዳደሪያ ወይም የማሸነፊያ ክልሎች ስለሆኑ ነው ትራምፕ እንደገና ሊመጡባቸው የሚፈልጉበት ክልል ስለሆነ በተለይ ደግሞ ከሩት የቀድሞ ሱፕሪም ኮርት ጄጅ እንትን የነበረችው ዳኛ የነበረችው ከሞቶች በኋላ አሁን በፕሬዚዳንት ትራምፕ አቅራቢነት ባሬት መታለች እዚህ ላይ ተጽዕኖ አሳድረዋል ነው የሚባሉ ፕሬዚዳንቱ ለራሱ ሲጀመር የኮንግረስማን የዲሞክራት አባሎች የሴትዮዋ ወደ ስልጣን መውጣትን ሲቃወሙ ነበር ምናለከ ምርጫ በኋላ ቢሆን እየተባለ እና ምክንያት አደለም እና ደግሞ ዘጠኝ ሊያቆየው ይችላል የአሜሪካ ምርጫን ላይ እንጠብቃለን ማለት ነው ገና አሁን ፍሎሪዳን ስንመለከት እንግዲህ በባለፈው ምርጫ ወደ ክሊንተን እና ትራምፕ በጣም በጠባብ ውጤት አንድ ነጥብ በማይሞላ ውጤት ነው የተሸናነፉበት ሽማግሌዎች የሞሉባት ከተማ ነች ፍሎሪዳ ግዛት ይባላል በአሁን ጊዜ ሽማግሌዎቹ ደግሞ ለኮሮና ቫይረስ የተጋለጡ ናቸው ጆ ባይደን ጥሩ እድል ይዞላቸው መጥቷልእድሜያቸውም ስለሚሰጉ ለባይደን ሊመርጡ ይችላሉ የሚል ስጋት አለ ነገር ግን አሁን በዚህ ምርጫ በፍሎሪዳው ግዛት ትራምፕ የሚሸነፉ ከሆነ 27 ኤሌክቶራል ኮሌጅ የምንለው ለመሙላት በጣም እንደሚቸግሩ የአሜሪካ ምርጫን የማሸነፍ ሂደታቸው እንደሚጨልምባቸው ባይደን ግን ቢሸነፉ በፍሎሪዳ ማማራጭ እንዳላቸው ይነገራል ፔንሲልቫኒያ ደግሞ ሁለቱ ተፎካካሪዎች እንዳልከው ቅድምም የሞት ሽረት የሚያደርጉበት ከፈረንጆቹ 1988 በኋላ ሪፓብሊካን ፕሬዚዳንቶች ሲያሸንፉ ለመጀመሪያ ጊዜ ነው ፔንሲልቫኒያ ላይ የዲሞክራቶች ግዛት ነች ኖርዝ ካሮሊና እና ፍሎሪዳ ስንመለከት ደግሞ ሪፐብሊካን የሚያሸንፉበት ነው እነዚህን ፔንሲልቫኒያን ና ፍሎሪዳን የሚያሸንፉ ከሆነ ባይደን ከወዲሁ ምርጫውን የሚያሸንፉበት ምርጫውን ማሸነፋቸውን የሚያረጋግጡበት ሁኔታዎች እንደሚፈጠሩ ግምቶች እየተሰጡ ነው ቁጥሮች ለባይደን ያደሉ ናቸው ነው አዎ ግን መጀመሪያም ተናግረ ነበረ የዛሬ አራት የተጠበቀው የሂላሪ የፕሪኤሌክሽኑም ሆነ እና አጠቃላይ ኤሌክትራል ጉዳዩ ለሂላሪ ክሊንተን የቀረበበት ነበር አይደለ ከዛ የማታ ማታ ነው የትራምፕ አሸናፊነት የታወቀው እና በዚህ ምርጫ ላይ እንግዲህ አፍሪካኖች ምን ወሳኝነት አላቸው የሚለውን ትንሽ እኔው አፍሪካ በዚህ ጉዳይ ላይ እንግዲህ በስደት አፍሮ አሜሪካኖች አሉ በስደት የሚኖሩ አፍሪካኖች አሉ እኛን ከኢትዮጵያ ትውልደ ኢትዮጵያ የሆኑ ግን ደግሞ ዜግነታቸው አሜሪካ የሆኑ ለውጥ ያመጣሉ ያን ያህል የሚናቅ አደለም ከጥቁሮች ጋር ያለው ጥቁር መብት በአሁኑ በአሜሪካ ያለውን ጉዳይ ማንሳት እንችላለን ቪኤ ትናንትና ድምፅ ሰብስቦ ነበረ ጆሃንስበርግ ደርባን በደቡብ አፍሪካ በአጠቃላይ ቪ የሚለው ያነጋገራቸው አጠቃላይ ጥቁሮች እንኳን እኛን ኢትዮጵያኖች አይደለም። በአባይ ጉዳይ በህዳሴው ግድብ ያገባናል ብለው ኢንተርቪው ሲደረጉ ይመልሱት ነበረ አንደኛ ሜክ አሜሪካን ግሬት አጌን የሚለው ትራምፕ ሌላውን አለም ሳይዝ ብቻውን ግሬት ማድረግ አይችልም አሜሪካን እኛን ካልያዘ የሚል ሀሳብ አላቸው ሁለተኛ ደግሞ በአፍሪካ ጣልቃ ገብነቱ እንደገና ደግሞ የአፍሪካን ህዝቦችና የአፍሪካን የአፍሪካ መንግስታት አንቋሾ የሚናገረው ከዚህ በፊትም የሶማሊያ ፕሬዚዳንት መሐመድ ፎማጆን የተናገሩት የመለሱለት አጽፋዊ ምላሽ ነበር እና ይሄ ፕሬዚዳንቱ ከዚህ በፊት አሜሪካን የሌላትን ትሬንድ የሌላትን ልማድ ነው ያመጣባት እና አፍሪካያኖች ምንም እንደ አሜሪካ ወይም እንደ ኔቲቭ አሜሪካ የሚባል የለም እንደ አሜሪካ ዜጋ እንደ ነጮቹ ብንለው ይሻላል አለ የበዙት እነሱ ለሆኑ በቁጥር ትልቅ ተጽዕኖ ማምጣት ባይችሉም የጥቁሮቹ ድምፅ የአፍሪካያን ድምፅ ታክሎበት ትራምፕን የምርጫ ሁኔታ ዝቅ ሊያደርገው ይችላልም ተብሎ ይታሰባል በአጠቃላይ ባለፉት አራት አመታት የሰሩት ትልቅ ስራ ነበረ እና መጥፎ ስራ ነበረ ይሄ ደግሞ ከአፍሪካ ልብ ውስጥ እንዲወጡ አድርጓቸዋል ሰውየውን ድሮም የሉም አክ ኦባማ መጥቶ ነሳቸው መምጣታቸው አፍሪካ ለአሜሪካ ያላቸው አመለካከት በትራምፕ ይበልጥ የጠለሸበት ዘመን ነበረ ኢቭን ለብዙዎቹ የአፍሪካ ጥቁሮች ከማሰብ ይልቅ አሜሪካ ውስጥ ለሚሞቱ ነጭ ገብሬዎች ያስባሉ ይሄ ሰውየውን ዘረኝነት የሚያሳይ ነበር ሲል ነበረ የቪኦኤ ዘገባ ይዞት የወጣው እንግዲህ ትራምፕ በብዙዎቹ በሜክሲኮንም ማንሳት ይቻላል ልገንብ ከሚለው ሜክሲኮች ወንጀለኞች ሴት ደፋሪዎች እያሉ አጸያፊ ቃል በስራ ማይተጉ በሩካቤ ስጋ ብቻ ይበረቱ እያሉ ሲናገሩ ነበር አፍሪካውያን ከዚህ ቀደምና የወጋ ረሳ የተወጋ ረሳም ነው እነዚህ ሰዎች ትራምፕን ሊቀጧቸው የላቲን ሰዎች በክፉኛ ተቀይመዋቸው ትራምፕን ለመቅጣት እየተዘጋጁ ይገኛሉ የግንቡም ነገር ወን ሳይሆን እንግዲህ ትራምፕ የሚሸኙበትን እውነት እያመቻቹ ነው ግን አንድ ስጋት አለ ከምርጫው ጋር ተያይዞ የሲንንም የመረጃዎች እንደሚያመለክቱት አሁን እንግዲህ 81 ሚሊዮን ደርሰዋል የምርጫው ቀን ከመድረሱ በፊት ድምፃቸውን የሰጡ እስከ 85 ሚሊዮን እንደሚደርሱ ትንበያዎች ያመለክታሉ ነገር ግን በምርጫው ቀን ድምፃቸውን ከሚሰጡ ሰዎች ላይ መረጃዎችን ሰብስቦ ነበረ የማን ደጋፊዎች ናችሁ የሚል የምርጫው ቀን የሚመርጡ ሰዎችን ማለት ነው ወደ 59 በመቶ የሚሆኑት የትራምፕ ደጋፊዎች ናቸው በዛን ቀን ድምፃቸውን የሚሰጡት ስለዚህ ይህንን የተማመኑ ይመስላል ፕሬዚዳንቱ ወደ 36 በመቶ የሚመሉት የባይደን ደጋፊዎች አንድ ነው የተገኙት በዕለቱ ከሚሰጠው ድምፅ የትራምፕ ያይላል ማለት ነው ያ የምርጫውን ሁኔታ ሊገለባብጠው ይችላል እንደ ሂላሪ ክሊንተን ሊያደርገው ይችላል የሚል ተንበ ያወጣል ከሴቶች ጋር ተያይዞ የ61 በመቶ ሴቶች የጆ ባይደን ደጋፊ ናቸው 37 በመቶ ብቻ ናቸው ትራምፕ ይመረጡ ያሉትና በዛ ረገድ ጥሩ ነገር አላቸው አጠቃላይ ሁኔታው እንግዲህ አንገት ለአንገት የተናነቁበት ቀደም ሲል ያል የአሜሪካ ምርጫን የሚወስኑ ስድስቱ ግዛቶች ውስጥ በተለይ ያለው ፉክክር በነ ፍሎሪዳ ፔንሲልቫኒያ ሚቺጋን ያለው ፉክክር እንግዲህ ከፍተኛ እንደሚሆን ይጠበቃል ማለት ነው። ከዚህ አንጻር እንግዲህ የዛሬን ፕሮግራማችን እንደዚህ ዳስ ነው አይደል በሚቀጥለው ሳምንት ደግሞ የፕሬዚዳንቱ ማን ተመረጠ የሚለውን እስከ ዛሬ ተመልካቾቻችን ከኛ ጋር ሁነው የፕራይም ትንታኔን የሚከታተሉ ከሆነ ቅድመ ግምት ከተለያዩ መረጃዎች አንጥተን ቆጥራዊ አሀዞችንም እንደዚሁ አሀዞችንም የሰጠንበት መረጃዎችን ያካፈልንበት ጉዳይ ስለሆነ የሚቀጥለው ሳምንት ስንገባ ደግሞ ምናልባት የፔንስቫኒያ ና የኖርዝ ካሮሊና የምርጫ ውጤት ሊያዝ ይችላል በሳምንትና ቀን ይችላል የምርጫ ውጤቱ ሊቀይረው ይችላል አጠቃላይ ብዙ ብልጫ ባይኖረው ማለት ነው ማን ፕሬዚዳንት ነው የሚሆን የሚወስኑት እነዛ ክልሎች ስለሆኑ እኛም እንግዲህ ደግሞ ኔክስት ዊክ በጥሩ ሁኔታ አዘጋጅት እንመጣለን ማለት ነው መልካም የተወደዳችሁ ተመልካቾቻችን ፕራይም ትንታኔ ነው ስትከታተሉ ቆይታ ያደረጋችሁት ኢትዮጵያ የዳሴ ግድብ ግንባታ ድርድር ዳግም መጀመር የፕሬዚዳንቱ በዳሴው ግድብ ግንባታ ላይ ያስተላለፉት መረን የለቀቀ ንግግር እንዲሁም የአሜሪካ ምርጫ ዘንድሮ ላይ ምን ይጠበቃል ያለበት ትንታኔያችን በዚያ በቃ ዘላለም መሉና ሳይናቸው ክፍለ ከመላይ ስቱዲዮ ባልደረቦቻችን ጋር ቆይታ አድርገናል ሌሎች ፕሮግራሞች ይቀጥላሉ መልካም ጊዜ